ጌታቸው ረዳ ቀለበት ውስጥ ገብቷል ያለበትን ቦታ ታውቋል ተባለ። ተስፋ የቆረጠው ጁንታው በደብረ ታቦር ላይ መድፍ ተኮሰ። የክምር ድንጋዩ ጀግና ታሪክ። ጌታቸው ረዳ ቀለበት ውስጥ ገብቷል ያለበትን ቦታ ታውቋል ተባለ። ጌቾ ያለበት ቦታ ታውቋል። አሁን ያለው ደቡብ ጎንደር ፈርጣሳሊ ከመትባል የገጠር ከተማ ነው። የሰው ከተትል የተደረገበት ሲሆን ከፈርጣ ምድር ያመልጣል ብዬ አላስብም። ጉና ዳግሞ ይደል ተመስግቧል። የኢትዮጵያ ህዝብ ሰራዊት ከ16 ጊዜ በላይ በማጥቃት ጁንታው በጉና ተራራ ላይ የቀበራቸውን ዲሽቃ መትረየስ ባዙቃ የረጅም ርቀት ተወንጫፊ ሮኬቶች ፈንጂዎች መገናኛ ሬዲዮዎችን የሳተላይት ስልኮችና ጥይቶችን በቁጥጥር ስር ማዋል ተችሏል። በዚሁ ተራራ ላይ በጉና ተራራ ላይ ከ1500 በላይ ምርኮኞች መማረካቸውና ወደ ደብረ ታቦር እንደመጡ ተገልጾ ነበር። አሁን ጋሸና ስታይሽ ቀበሩ ሜዳ አሁን ተገኝ ኮን አሙስ እና አርቢት በህዝባይ ሰራዊት ቁጥጥር ስር እንደገቡ እየተገለጸ ነው። ተስፋ የቆረጠው ጁንታው ዛሬ ረፋዱ ላይ እንጥፍጣፊ ድሉን ለመሞከር ከባድ መሳሪያ ወደ ደብረ ታቦር ከተማ መድኃኔዓለም ሰፈር ተኩሶ ነበር። በዚህም ሆስፒታልና ቤተክርስቲያን እንደተጎዱ እየተነገረ ነው። አይቀጡ ቁጣት ሲቀጣ መውጫቶ ይሄንን ማድረግ ጀምሯል። ነገር ግን ከዚህ በኋላ እንኳን መተኮስ የመተንፈስ ድል አይኖርም። በላሊበላ በወልዲያ በንፋስ መውጫ ዙሪያ ተከፍቶለት ፎቶ የተነሳ ሰተት ብሎ የገባው አሸባሪው አረም በሚገባ ታጭዶ እያለቀ ነው። ጋሸና ስታይሽ ቀበሮ ሜዳ አሁን ተገኝ ኮን ሐሙሲትና አርቢት በመከላከያ ሰራዊት በአማራ ልዩ ኃይልና ሚሊሻ በቁጥጥር ስር መዋላቸውን የአማራ ልዩ ኃይል ምክትል አዛዥ ረዳት ኮሚሽነር ቢሰት ጌታውን አሁን አረጋግጠዋል። አማራ ክልል የጁንታው መቀበሪያ ይሆናል ያሉት ጀግኖች አድርገውት እያሳዩ ነው። የክምር ድንጋዩ ጀግና ታሪክ። ዛሬ ከተሰሙት የድል ዜናዎች ውስጥ የተመረጠ ክምር ድንጋይ ከተማ ውስጥ 11 የጁንታ ወራሪ አባላት በግለሰቡ ቤት ገብተው ሚስቱን ያለ ፍላጎቷ ምግብ ሰርታ እንድታበላቸው ያስገድዳሉ። ጀግና ባሏም ምንም እንዳልተፈጠረ ሆኖ በይ ችግር የለውም ተነሽና ስሪላቸው ብሏት ከጓሮ እንጨት ላይ ቀርብላት ይነሳል። ባልየው ወደ ጓሮ ዞር ዞር ብሎ ዙሪያውን ቃኝና 11 አሸባሪዎች ብቻቸውን መሆናቸውን አረጋግጦ የማገዶ እንጨቱን ይዞ ይመለሳል። ይህን ተግባሩን የተመለከቱት ነፍሰ በላዎች ሰውየውን አምነውት ዘና ብለው ምግቡን መጠበቅ ይጀምራሉ። ይሄኔ በመሃል ለሚስቱ ቃለ ማምጣት በሚመስል መልኩ ወደ ጓዳው የገባው ጀግና መኝታ ቤቱ ተቀባብሎ የተቀመጠ ክላሹን ይዞ ተመልሶ ለ11ዱም የሚገባቸውን ሰጥቷቸው እሱም ላይ ሆነ ሚስቱም ላይ ምንም ጉዳት ሳይደርስ ተርፈዋል። ይሄ ጀግና 11 ሙሉ ትጥቅ ማርኮ ለዘር ማንዘሩም አስተጥቋል። ይህን የትግል ድንጋይ ጀግና የአማራ መንግስት እውቅና እንዲሰጠው ግፊት እየተደረገ ይገኛል። የህዋት ጁንታ የደብረ ታቦር መስመር ጥቃት መኮላሸት ለአጠቃላይ የነጻነት ትግሉ ወሳኝ እርምጃ ነው። የጁንታው የደብረ ታቦር ዘመቻ ሰሜን ጎንደርን ከጀርባ ወቅቶ የሱዳንን በር የማስከፈት ስትራቴጂያዊ አንድ አካል ነበር።
ቢሳካለት ደግሞ ገሚሱን ኃይሉን ወደ ጎጃም ልኮ በወለጋና በመተከል ካሉ ወኪሎቹ ጋር ግንኙነት ፈጥሮ አገርን ማሸበር ያስባል። መከላከያ ሰራዊቱ ከአማራ ልዩ ኃይል ጋር በመሆን ጋሸናን ስቴሽን ቀበሮ ሜዳን አሁን ተገኘን ኮንን ሐሙሲትን እና አርቢትን መቆጣጠሩ እየተነገረ ነው። ይህ የሚያሳየው ጁንታው ከጀርባ እየተወጋ መሆኑን ነው። ወደ ኋላ መፈርጠጫ መንገዱ ተዘግቷል ማለት ነው። መውጫ ያጣው ጁንታው በደብረ ታቦር ላይ ለማድረግ እንደሞከረው አይነት ያጥፍቶ መጥፋት እርምጃ ሊወስድ ይችላል። መጠንቀቅ እንጂ መደናገጥ አያስፈልግም። ድንጋጤ ተረጋግቶ ማሰብን ይፈልጋል። አንዳንድ ሰዎች ጁንታው ይህን ሁሉ ተዋጊ ኃይል ከየት አገኙ ሲሉ ይጠይቃሉ። ያሸነፍክ ሲመስልህ ከጓዳ የተደበቁን ሁሉ ለዘረፋ ወይም ነበርኩበት ለማለት ወደ አደባባይ እየወጣ ይዋጋል። ትናንት መከላከያ ሰራዊቱ ትግራይ በነበረበት ጊዜ ጃኬቱን ገልብጦ ሰላማዊ መስሎ ሲተውን የነበረው ሰው ሁሉ ነው ዛሬ ጀግና መስሎ ወደፊት የመጣው። አሁን ጨዋታው የሚቀየርበት ሁኔታ እየተፈጠረ ነው። ዛሬ ፊት ተሰልፈው የምታዩዋቸውን የህዋታ ታጣቂዎች ነገ ፊታቸውን ሲያዞሩ አይደለም በእግር በሄሊኮፕተርም እንኳን ተከተላችሁ አትደርሱባቸውም። በየጓዳው ከተደበቁ ደግሞ በመብራት ፈልጋችሁም አታገኙአቸውም። ሰሞኑን በነበረው ውጊያ ብዙ የህዋታ ታጣቂዎች ተማርከዋል። ከጀርባ የተቆረጠው የህዋት ሰራዊትም እጁን በገፍ መስጠቱ አይቀርም። በጸባይና በፍቅር ያዙት። ምርኮኞችን በስርዓት መያዝ የዓለም አቀፍ የጦር ህግ ያስገድዳል ብቻ ሳይሆን እነሱን በወጉ መያዝ ሌላው ምርኮኛ እጁን ለመስጠት እንዳያቅማማ ስለሚያደርገው። ደግሞም ከተማረከ ሰው ውስጥ ያለውን የጥላቻ መርዝ ማርከስ የሚቻለው ርህራይን በማሳየት መሆኑን አንድርሳ። ጥላቻ ጥላቻን፣ በቀል ደግሞ ሌላ በቀልን ይወልዳል። ጀግና ሲዋጋ ጨካኝ፣ ሲማርክ ደግሞ ሩሩ ነው ይባላል። ይህን በተግባር ማሳየት ይገባናል። ኢትዮጵያና ቱርክ አራቱ ስምምነቶች ታወቁ። ኢትዮጵያና የቱርክ የሁለትዮሽ ግንኙነት የ125ኛ ዓመት ላይ የተከናወነ ሲሆን ጠቅላይ ሚኒስትር አብይ አህመድ ትናንት ያደረጉት ይፋዊ ጉብኝት አራት ስምምነቶችን በመፈራረም ተጠናቋል። በዚህም በውሃ ዘርፍ ትብብር ለማድረግ የጋራ መግባቢያ ሰነድ፣ የወታደራዊ ማዕቀፍ ስምምነት፣ የፋይናንስ ድጋፍን የተመለከተ የተግበራ ሰነድና የወታደራዊ ፋይናንስ የትብብር ስምምነት ተፈራርመዋል። በጉብኝቱ መካከል ጠቅላይ ሚኒስትር አብይ አህመድ በአኒት ካቢር መካነ መቃብር የመታሰቢያ ጉንጉን አስቀምጠዋል። ኢትዮጵያ ከቱርክ ጋር ያላት ትስስር በመከባበርና በመተማመን የጋራ ግንዛቤ ላይ የተመሰረተ ሲሆን የበለጸገ ባህልና ትውፊት ለሞላቸው ሁለቱ የጥንታዊ ስልጣኔ ባለቤቶች የሚመጥን ነው ሲሉም ጠቅላይ ሚኒስትሩ ተናግረዋል። በቱርኩ ፕሬዝዳንት ጠይብ ኤርዶዋን በቤተ መንግስት ለጠቅላይ ሚኒስትር አብይ አህመድ ደማቅ አቀባበል ካደረጉላቸው በኋላ ሁለቱ መሪዎች ከሉካን ቡድኖቻቸው ጋር በመሆን የሁለትዮሽ ውይይት አካሂደዋል። በውይይቱም ሁለቱም ወገኖች ትብብሩን በቀጣይነት ለማጠናከር ያላቸውን ቁርጠኝነት መግለጻቸውን ከጠቅላይ ሚኒስትር ጽህፈት ቤት ያገኘነው መረጃ ያመለክታል።